ሰላም ውድ የአድናቆት ዩቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ ይባላለሁ። የሚኒስትሪ ውጤታችሁ እንዴት አድርጋችሁ በኮምፒውተር ማየት እንደምችሉ አሳይቻችሁ ነበረ። በስልካችሁም ለማየት ተመሳሳይ ነው ማለት ነው። ስለዚህ በስልክ እንዴት ማየት እንደምችሉ ነው ማሳያችሁ። በስልካችሁም የምትጠቀሙ ተመሳሳይ ነው። እዚች ጋር የምትመለከቷት አለች፣ አዲስ አበባ ዶት ሚኒስትሪ ዶት ኢቲ የምትሏች ሙሉዋን ማለት ነው። እሷን ወስዳችሁ ቀጥታ ክሮም ላይ ሊሆን ይችላል ወይም ደግሞ ማይክሮሶፍት ኤጅ ላይ ትጽፋላችሁ። ከዛ ሰርች ስታደርጉ ቀጥታ ወደዚህ ያመጣችኋል ማለት ነው። እንደዚሁም ደግሞ ቀጥታ ሊንኩን ከፈለጋችሁት እዚህ አድናቆት ቲዩብ የሚለው የቴሌግራም ቻናል ላይ ሊንኩን አስቀምጥላችኋለሁ። በእሱ ትገቡና እቺ ነች የምትመለከቷት። ልክ እሷን አንድ ጊዜ እንደዚህ ስትነኳት ያስገባችኋል ማለት ነው። እንደምታዩት እያስገባኝ ነው። ከዛ እዚህ ከመጣችሁ በኋላ ሬጅስትሬሽን ነምበር የሚለው ጋር አይዲ ነምበር ታስገባላችሁ። ለምሳሌ እኔ አንድ አስገብቼ ላሳያችሁ። ከላይ አይዲ አስገብቻለሁ። እዚህ ጋር ደግሞ የመጀመሪያ ስማችሁን ማስገባት ትችላላችሁ። በካፒታልም ማስገባት ይቻላል። ከዛ እንደዚህ ካስገባችሁ በኋላ ቼክ ዩሪ ሪዛልት ይላችኋል። እሷን ትነካላችሁ። ከሆነባችሁ በጣም ብዙ ሰው እየሞከረ ስለሆነ ይሄኛውን ደጋግማችሁ ቼክ ቼክ ትሉታላችሁ ማለት ነው። ከዛ እንደምታዩት አሁን አምጥቶልኛል። ወርታች ዝቅ እያደረጋችሁ ስትሄዱ እያንዳንዱን ትምህርት ያመጣችሁትን ማለፍ መውደቃችሁንም ይነግራችኋል ማለት ነው። እንደምታዩት እዚህ ጋር ይሄኛው ፓስ ዲላ ስርም እያንዳንዷ ትምህርት ምን ያህል እንዳመጣች አለች ማለት ነው። በዘንድሮ ዓመት ማለፊያው 50 ለአካል ጉዳተኞች ደግሞ 45 ነው ማለት ነው። በዚሁ አጋጣሚ ለተፈተናችሁ ሁሉ መልካም እድል እንዲሆን ተመኘው። አመሰግናለሁ። በጣም ቻው።